ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሃሩን ሚዲያ ቤተሰቦች፣ ሀገር ውስጥም ከሀገር ውጭም ያላችሁ፣ እንግዲህ ዛሬ የሃሩን ሚዲያ ወቅታዊ ያሉ ሁኔታዎችን በተወሰነ መልኩ ለመግለጽ የመጣ ነው። እኔ ስሜ ባህሩ አባስ እባላለሁ። የአዲስ አበባ የሃሩን ሚዲያ የአዲስ አበባ ስቱዲዮ ኃላፊ ነኝ። እና እንግዲህ በቅርቡ እንደሰማችሁት ሃሩን ሚዲያ በፋይናንስ ችግር ላይ እንዳለ ይታወቃል። እና ያው ይሄ ሃሩን ሚዲያ ከጀመረበት ሰዓት ጀምሮ በከፍተኛ ትጋት በከፍተኛ ጥረት ለአድማጮች በቂ መረጃ ለማድረስ ከፍተኛ ጥረት ሲያደርግ እንደቆየ ይታወቃል። ከመረጃ በተጨማሪ የተለያዩ ዘገባዎች፣ ዶክመንተሪዎች፣ የሙስሊሙ መብት የሚያስከብሩ ጉዳዮች ላይ በከፍተኛ ሁኔታ እየተንቀሳቀሰ እየሰራ እንደሚገኝ ይታወቃል። እና ያው እነዚህ ስራዎች ዝም ብሎ በቀላሉ የሚሰሩ ስራዎች አይደሉም። ከፍተኛ በጀት የሚጠይቁ፣ ከፍተኛ መስዋዕትነት የሚጠይቁ፣ ከፍተኛ የዲን ጥንካሬ የሚጠይቁ ስራዎች ናቸው። እና ያው እነዚህ ስራዎች እንደ ሃሩን ሚዲያ፣ እንደ አዲስ አበባ ስቱዲዮ፣ እኔ እንደ ሚዲያው ኃላፊ ይህን ነገሮች እንዲሰሩ ከፍተኛ ጥረት ሳረግ መቆየት ይታወቃል። እና ከዛ አንጻር ስራው ዝም ብሎ በቀላሉ የሚሰራ አይደለም። ስራው በጣም ከባድ ነው፣ ቻሌንጂንግ ነው። የሚዲያ ስራ እንደሚታወቀው ብዙ ሀርድሺፕ አለው እና በተለይ ደግሞ አሁን በዚህ ሁኔታ በአነስተኛ ፋይናንስ በሚሰራ ሰዓት በአነስተኛ የሰው ኃይል እና የማቴሪያል ሁኔታ ስራዎች በምንሰራ ሰዓት ብዙ መስዋዕትነት ይፈልጋል። እና አሁን እንግዲህ እንደምታውቁት ሚዲያችንም አሁን ከሚሰራው በላይ ከፍ ማድረግ አለብን። አሁን የምንሰራው ነገር የሚያኮራራ ነገር ነው ማለት አይደለም። እና በተቻለው አቅም በትንሽ ሪሶርስ ስለምንሰራ ከዛ አንጻር ያው ብዙ ነገር ሰራን ብለን አናምንም። እና ያንን ለማሳደግ ሌት ተቀን ከአብዱራሂም ጋር ሆነን ብዙ ነገሮች እናወራለን። እንዴት ነው ሚዲያው መሻሻል ያለበት፣ ምን ተጨማሪ ስራ መስራት አለባቸው የሚለው ነገር በማሰብ ወደፊትም ብዙ ተጨማሪ ስራዎች ለመስራት በጣም ብዙ ጊዜ እናቅዳለን። እና አሁን ያለው ነገር በጣም በዚህ ባለው ነገር ተደስተን አይደለም። እና ይሄ ለመስራት አሁን ያለው ስራ እንኳን ለመስራት ሚዲያውን ከፍ ለማድረግ ለማቋቋም ከዚህ በተሻለ መልኩ ብዙ መስዋዕትነት እየከፈልን ነው። ዴይ ኤንድ ናይት እየሰራ ነው ኦልሞስት ማለት ይቻላል። ሌሊት ነው የምንመጣው፣ ማታ አርፍደን ነው የምንወጣው። ይሄን ስንሰራ ለምሳሌ የስቱዲዮ አሁን ያለንበት ስቱዲዮ በጣም ያልተመቻቸው ሁኔታ ላይ ነው ያለው እና ይህን ስቱዲዮ በተሻለ መልኩ ለማቋቋም ያው እንግዲህ ያለ ምንም ክፍያ ያገኘነው ስቱዲዮ አለ። ያን ስቱዲዮ ለመስራት እኔም እዛ ጋር ስቱዲዮ ለመስራት ወደ ስቱዲዮ ግንባታ እሄዳለሁ። እዚህ የፕሮዳክሽን ጉዳይ አለ፣ እዚህ የሰራተኛ ማኔጅመንቱ ጉዳይ አለ፣ እዚህ የማርኬቲንግ ጉዳይ አለ፣ የፋይናንስ ጉዳይ አለ። ይሄ ሁሉ መስዋዕትነት የምንከፍለው ምንድን ነው? በጣም ትንሽ ሪሶርስ ስላለን፣ በጣም ትንሽ የፋይናንስ አቅም ስላለን ያ ሁሉ አመቻችተን ትንሽ ነገር እንኳን ብንሰራ ትንሽ ነገር እንኳን የአቅማችን ብናበረክት እያልን ነው ይሄን ያህል የምንጨነቀው ይሄን ያህል ጭንቀት ውስጥ የምንገባው እንጂ በጣም ያለው ሁኔታ ያለው የስራ ሁኔታ በጣም ጫና አለው። እውነት ሀቅ ያለመናገር ማለት ነው። እኔ አንዳንዴ ቤተሰቦቼ የማላገኝበት ጊዜ ከቤተሰቦቼ ጋር ራሱ የተራራቁበት ሁኔታዎች ራሱ አሉ። እና ይሄ ሁሉ ነገር ምንድን ነው? ይሄ ሃሩን ሚዲያ የሚሰራው ለዲኑ መሰረት እንዲሆን ወይ ደግሞ ለእስልምና እምነት ተከታዮች የተሻለ ቁመና እንዲኖራቸው በዲናቸውም በፖለቲካቸውም በፖለቲካዊ እንቅስቃሴያቸውም በማህበራዊ መስተጋበር በማንኛውም መልኩ የሙስሊም መብት መነካት የለበትም፣ የሙስሊም ተቋማት መነካት የለባቸውም፣ የእምነት ተቋማት መነካት የለባቸውም ከሚል አንጻር ብዙ ትግል ነው የምናደርገው። እና ይሄ ሁሉ ነገር አሁን ቅድም የጠቀስኳቸው ማኔጅ ማድረጉም ስቱዲዮ ማስፋፊያ መስራቱም ስለ ፕሮዳክሽን መጨነቁም እነዚህ ሁሉ ያመጡት ምንድን ነው? በጣም ሪሶርሳችን በጣም ትንሽ ስለሆነ ነው። ሰው ማብዛቱ ምናምን ከብዶን አይደለም፣ ቀላል ነው። እነዚህ ባለሙያዎች በሁሉም መልኩ ባለሙያ አሬንጅ ማድረግ ይችላል። ግን ያ እናድርግ ከተባለ ከፍተኛ የኢኮኖሚ አቅም ይፈልጋል እንደምታውቁት። ከዛ አንጻር እኛ ባለን እዚህ አራት አምስት ስድስታችን አንዱ አንዱን ተሸፋፍኖ ነው። እኔ አስፈላጊ ሲሆን ሌላ ስራ ላይ ይገባሉ። እኔ አንዱ አስፈላጊ ሲሆን አንደኛው ስራ ላይ ይገባል። ማደር ካለበት ይታደራል። መዋል ካለብን እዚህ እንውላለን። እሁድ ምናምን አንልም፣ በጣም ብዙ ጊዜ ማለት ነው። አቂቃ ነው ይህን ማውራው እና ይህን ስንሰራ ግን መሰልቸት ስሜት ራሱ የለም። ከምን አንጻር ነው እኛ ይሄን የምንሰራው? እዚህ ጋር እንደ ሃሩን ሚዲያ አንድ የሚጠቅም ነገር እናበረክታለን፣ ለሙስሊሙ የሚጠቅም ነገር እንሰራለን። ይሄን ያህል አቅሙ ኖሮንም አይደለም እኛ ያው አቅም ያላህ ነው እና ማለት ነው። ግን ጀስት ንያችን ምንድን ነው? ይሄ ሙስሊሙ ማህበረሰብ ያለበት ሰፊ ክፍተት አለ። ያን ክፍተት እኛ የቱ ጋር ተወጣን ምን ሰራን እያለን ነው የምናስበው። ይሄን ያህል እዛም ቦታ ኤዲተሮቹ አሁን ኤዲተሮቹም ካሜራማኖቹም አንዳንዴ ጋዜጠኛው ካሜራማን ይሆናል፣ ካሜራማኑ ኤዲቲንግ ይሰራል። ይሄ ሁሉ መሸፋፈን የሚያመጣው ምንድን ነው? የአቅም ውስንነት ነው እና በጣም በከፍተኛ ንያ በከፍተኛ ጥንካሬ ነው ይሄንን የምንሰራው። እና እንግዲህ ሙስሊም ማህበረሰብ ይሄ ነገር በደንብ መረዳት መቻል አለበት። ይሄን ያህል ሚዲያው
ይሄናል ሚዲያ ውስጥ ያሉ ስታፎች ይሄናል በጭንቀት ወይ ደግሞ በከፍተኛ ጁድ ያደረግን እንደምንሰራ ሙስሊም ማህበረሰብ በደንብ መረዳት መቻል አለበት። ይሄ ደግሞ በዚህ መልኩ መቀጠልም የለበትም። እስከመቼ ነው ማለት ከዚህ የተሻለ ስራ መስራት እየቻልን ፍላጎቱ ይያለ ከአብራሂም ጀምሮ አታ አብራሂም 24 ሰዓት ነው የሚሰራው ኦልሞስት የተወሰኑ ሰዓታት ብቻ ነው የሚያርፈው እና ከዛ አንጻር እኛም እዚህ በከፍተኛ መስዋዕትነት እየከፈልን ነው። እንደዚህ በዚህ መልኩ እየሰራን አቅም ቢኖርን ፋይናንስ ቢኖርን ደግሞ ምን ልንሰራ እንደምንችል ካላ ጋር ያው ንያችንም ጨምረን ምን ልንሰራ እንደምንችል ይታወቃልና ሙስሊሙ ማህበረሰብ ይሄን ጉዳይ ተረድቶ ከፍተኛ አስተዋጽኦ ማድረግ አለበትና ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።